በርክ በካህናት ጉባኤ ላይ ቅዱስ ሲኖዶስ የተለያዩ ውሳኔዎችን አስተላለፈ። የተዘጉ ቤተክርስቲያኖች እንዲከፈቱም ትዛዝ መተላለፉ ተሰምቷል። ከዚህ በተጨማሪም ማንም እገዛ ሳይጠይቃቸው በቤተክርስቲያኗ ደጃፍ ቆመው እየተሳደቡና እየደበደቡ ከፍተኛ የኃይል እርምጃ መውሰዳቸው ሳይንስ ስርዓተ አምልኮዋን የሚያጥላሉ የሌላ እምነት ተከታይ ፖሊሶች እንዳሉበት በዛሬው ዕለት ለርክበ ካህናት ጉባኤ ሪፖርት መቅረቡም ተሰምቷል። ይህ አንደኛው መረጃችን ሲሆን ሌላኛው መረጃችን ደግሞ በከተማ አስተዳደሩና በኢትዮጵያ ኦርቶዶክስ ተዋህዶ መካከለ አለመግባባትን ፈጥሮ የነበረው እንዲሁም የተለያዩ ፖለቲከኞችና አክቲቪስቶች የመወያያ አጀንዳቸው የነበረው የመስቀል አደባባይ ፕሮጀክት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ድምጻቸውን አሰምተዋል። ጠቅላይ ሚኒስትሩ በፕሮጀክቱ ዙሪያ ምንድነው ያሉት? በዝርዝር መረጃዎችን ይዘናል። ጤና ይስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? አብራችሁን ከቆያችሁ እነዚህን መረጃዎች ትሰማላችሁ። ቀዳሚ የምናደርገው የኦርቶዶክስ ተዋህዶ ቤተክርስቲያን የርክበ ካህናት ጉባኤ ላይ የተወሰኑ የተለያዩ ውሳኔዎችን ይሆናል። ቅዱስ ሲኖዶስ የተዘጉ የቤተክርስቲያን በሮች ተከፍተው የመንፈሳዊ አገልግሎቱ በጸረ ኮቪድ-19 የጥንቃቄ ተግባራት እየተመራ እንዲፈጸም ማዘዙ ተሰምቷል። በዛሬው ዕለት በርክበ ካህናት ጉባኤው ላይ ጠቅላይ ቤተ ክህነት ከመንግስት ጋር በመነጋገር ትዕዛዙን እንዲያስፈጽም መመሪያ ተላልፏል። አገልግሎቱን በጥንቃቄ ተግባራቱን መሰረት በማድረግ ለማስፈጸም አጥቢያዎች ኃላፊነቱን እንደሚወስዱም በመመሪያው ላይ ተቀምጧል። የሰንበት ትምህርት ቤቶችም በማስተባበር መንፈሳዊ አገልግሎቱን በአግባቡ እንዲከናወን ያደርጋሉ ተብሏል። ጥምቀቱ፣ ቁርባኑ፣ ተክሊሉ፣ ፍትሃቱ ርቀትን ጠብቆ በተገቢው የልዑካን ቁጥር ይፈጸማል በሚል ቅዱስ ሲኖዶስ በዛሬው ዕለት ውሳኔ አስተላልፏል። ቅዱስ ሲኖዶሱ የቤተክርስቲያን በር በግድ እየተዘጋ በፖሊስ የሚደረገውን ጥበቃም መተቸቱ ተሰምቷል። ቋሚ ሲኖዶሱ በዛሬው በርክበ ካህናት ጉባኤው ላይ በስሜ የተደረገ እንጂ የቤተክርስቲያን መዘጋት የኔ ውሳኔ አይደለም ሲልም አስተባብሏል። የጠቅላይ ቤተ ክህነት ጸረ ኮቪድ-19 የተስፋ ልዑክ አብይ ግብረ ኃይል ሪፖርቱን ለምልአተ ጉባኤው አቅርቧል። አስቸኳይ አዋጁን በማስፈጸም ሰበብ ፖሊስ በአገልጋዮችና ልዑካንና ምእመናን ላይ ጥቃቶችንና ማጥላላቶችን መፈጸሙንም ቅዱስ ሲኖዶሱን እንዳሳዘነም ተነግሯል። ማንም እገዛ ሳይጠይቃቸው በበሯ ቆመው እየተሳደቡና እየደበደቡ ከፍተኛ የኃይል እርምጃ መውሰዳቸው ሳይንስ የኢትዮጵያ ኦርቶዶክስ ተዋህዶን ስርዓተ አምልኮ የሚያጥላሉ የሌላ እምነት ተከታይ ፖሊሶችም እንዳሉበት በሪፖርቱ መገለጹን ሐራ ተዋህዶ ዘግቧል። ወደ ሌላኛው መረጃችን እንለፍ። ከከተማ አስተዳደሩና በኦርቶዶክስ ቤተክርስቲያን መካከል አለመግባባትን ፈጥሮ የነበረውና ለፖለቲከኞች እንዲሁም ለአክቲቪስቶች አጀንዳ ሆኖ በከረመው የመስቀል አደባባይ ፕሮጀክት ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ድምጻቸውን አሰምተዋል። ከግማሽ ምዕተ ዓመት በላይ ለመስቀል ደመራና ህዝባዊ አደባባይ ሆኖ ያገለገለው የመስቀል አደባባይ ፕሮጀክት የሰሞኑ አጀንዳ መሆኑ ይታወቃል። ጉዳዩን ፖለቲከኞችና አክቲቪስቶች የማንነሽ ባለተራ ማሳያ ነው፣ በማናለብኝነት ማንንም ሳያማክሩ በዚህ በወረርሽኝ ወቅት ግንባታ የጀመሩበት አንዳች ድብቅ አጀንዳ ቢኖር ነው ሲሉ ፕሮጀክቱ ግልጽነት የጎደለው መሆኑንና ያለ ጨረታ የተሰጠ የመንግስት ፕሮጀክት ሲሉም ሲያብጠለጥሉት ከርመዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ከአደባባዩ ጋር ጥንተ የታሪክ ትስስር ያለኝ ሆኜ ሳለ ስለ ግንባታው ምንም ሳይነገረኝ ሳላምንበት ወደ ስራ መገባቱ አሳዝኖኛል ይገኛል መብቴም ተጥሷል ስትል ቅሬታዋን አሰምታለች። በእርግጥ የኦርቶዶክስ ተዋህዶ ቅሬታ በውይይትና በመተማመን ቢፈታም የፖለቲከኞችና የአክቲቪስቶች የጦፈ ክርክር እንደተጋጋለ ነው። ይህ በእንዲህ እንዳለ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ አነጋጋሪ ስለሆነው የመስቀል አደባባይ ፕሮጀክት ድምጻቸውን አሰምተዋል። ጠቅላይ ሚኒስትሩ ፕሮጀክቱ የመስቀል በዓልን ይበልጥ ባማረ ቦታ ለማክበር በሚያስችል መልኩ ቦታውን ለማዘጋጀት የተነደፈ ነው ብለዋል። መጋቢት 30 2012 አደባባዩን ከዋናው አውራ ጎዳና የሚለይ አጥር ተሰርቶ የጥልቅ ቁፋሮና ጠረጋ ስራው የተቀላጠፈው የመስቀል አደባባይ ቀጣይ ወራት የክረምት ወቅት ሆኖ ሳለ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ዩኔስኮ በዓለም ወካይ ቅርስነት የተመዘገበው የመስቀል ደመራ
የክረምቱን መውጣት ተከትሎ የሚከበር በመሆኑ ምን ሊበጅ ነው ሲባልና የተቃውሞ ሌላው ሰበዝ የነበረ ሲሆን ጠቅላይ ሚኒስትር ዶክተር አብይም ለዚህ ምላሽ የሚሆን ነገር ተናግረዋል። በዩኔስኮ የተመዘገበው የመስቀል በዓል ከእምነቱ ተከታዮች ባሻገር የዓለም አቀፍ ቅርስ በመሆኑ ቦታውን ከበፊቱ በተሻለ ያማረና በርካታ ሰዎችን የሚያስተናግድ ለማድረግ ታስቦ የተቀረጸ ነው። እስከ መስከረምም ይጠናቀቃል ሲሉ ተናግረዋል። መስቀል አደባባይ ከዚህ በፊት ከመይዘው የህዝብ ቁጥር የበለጠ እንዲይዝ ለበዓሉ ተከታዮችም ሆነ በዓሉን ለመታደም ለሚመጡ ቱሪስቶች ምቹ እንዲሆን የታለመ መሆኑንም የተናገሩት ዶክተር አብይ ፕሮጀክቱ የታሰበው እስከ ቸርችል አደባባይ የሚዘልቅ ሲሆን ቀድሞ የታሰበው ሙሉ በሙሉ የአደባባዩ ስር መኪና መተላለፊያ ሆኖ ከላይ ያለው አደባባይ ለተለያዩ ሁነቶች መጠቀሚያ እንዲውልና እስከ 500 ሺህ ሰው እንዲይዝ ለማድረግ እንደነበር የገለጹት ጠቅላይ ሚኒስትር ዶክተር አብይ አሁን ግን ከወጪ አንጻር የታችኛው የመኪና መተላለፊያን በመተው በርካታ መኪኖችን መያዝ የሚችልና የአካባቢውን ገጽታ በእጅጉ በሚለውጥ መልኩ እስከ መስከረም ድረስ ለማጠናቀቅ እየተሰራ ነው ብለዋል። የጠቅላይ ሚኒስትር ጽፈት ቤትና የአዲስ አበባ ከተማ አስተዳደር በ2.5 ቢሊዮን ብር ወጪ እያሰሩት ያለው የመስቀል አደባባይ ፕሮጀክት 1400 ተሽከርካሪዎችን ማቆም የሚያስችል የመሬት ውስጥ የመኪና ማቆሚያ ወይንም ፓርኪንግ፣ ፋውንቴን፣ የውሃ ፏፏቴ፣ አረንጓዴ አጸድና የካፌና የሬስቶራንት አገልግሎት፣ የመጸዳጃ ቤት፣ የመዝናኛ ማዕከላት ይኖሩታል ተብሏል። ፕሮጀክቱ በውስጡ ካካተታቸው ግንባታዎች መካከል የመሬት ውስጥ የመኪና ማቆሚያ በሚለው ከቴክኒክ አንጻር አሳሳቢ ነው ያሉ ሙያተኞችም ተሰምተዋል። ሪፖርተር ያነጋገራቸው የከተማ ፕላን ባለሙያ አርክቴክት ብሩክ ተክለሃይማኖት ያ ሁሉ በሚሰበሰብበት ቦታ ከታች ፓርኪንግ እንዴት ይደረጋል ይላሉ። በተለይ ከመስከረም 11 ጥቃት በኋላ በዩኤን ስታንዳርድ ህዝብ በሚሰበሰብበት ቦታ ፓርኪንግ አይደረግም ሲሉ ይሞግታሉ። ምክንያቱም ለሽብር ጥቃት ስለሚያጋልጥ የሚሉት አርክቴክት ብሩክ በሀገራችንም የሰኔ 16 2010ን የተፈጠረው አይነት ነገር ቢፈጠር ሲሉ ያስቀምጣሉ። የመደርመስ አደጋ ቢደርስና የሚያመጣው ጉዳት የከፋ ነው የሚሉት አርክቴክት ብሩክ በዚህ ጉዳይ ላይ አሁንም መነጋገር ያሻል ይላሉ። ከኪነ ህንጻና ከከተማ ፕላኒንግ ጋር የተያያዙ የሙያ ማህበራት ስለ ግንባታው ያወያያቸው አካል እንደሌለ በመግለጽ የፕሮጀክቱን ሂደት መውቀሳቸው የሚታወስ ሲሆን ጠቅላይ ሚኒስትሩ ሲነሱ ስለነበሩት ቅሬታዎችም ሆነ ስለ ፕሮጀክቱ ግልጽነት ያሉት ነገር የለም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።